ጤና ይስጥልኝ የተከበራችሁ የቲዩንስ ተከታታዮቻችን፣ ነጻነት የመረጃ ጊዜያችን እንሆ ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች እንድትከታተሉን በለጠ ካሳና በለይማናይ ከቀረጻና ቅንብር ባለሙያው መለስ አድማስ ጋብዛችኋለን። በቀጥታ ወደ መረጃዎቹንም እናልፈው፣ እስከ ፍጻሜ አብራችሁን ሁኑ። በለጠ የዚህን ክፍለ ጊዜ መረጃዎች ወደ ማቅረቡ እንለፍ። አንተ ጋር ያሉ መረጃዎችን ለተመልካቾቻችን አድርስልን። ጥሩ በላይ የተለያዩ መረጃዎችን ይዘናል። የአማራ ክልል ምክር ቤት 6ኛ ዙር 2ኛ አመት 4ኛ መደበኛ ጉባኤን ጨምሮ የተለያዩ መረጃዎች አሉን። በመጀመሪያ ግን እንደው የድረሱልን ጥሪ ስለሆነ እያቀረቡ ያሉት እዚህ ኮረምና አካባቢ ያሉት የማንነት የአማራ ማንነት ጥያቄ እያነሱ የነበሩ ሰዎች አሁን በህዋት አስረው ማይጨው ከዛ ወደ አዲሹም ወደሚባል ቦታ ተወስዶ ያሉ ቤተሰቦቻቸው ነውና የ56 ሰዎች ስም ዝርዝር ልከዋል። በላይ እነዚህ ሰዎች በእድሜያቸውም ከ80 አመት በላይ ሁሉ ያሉ አዛውንቶች አሉበት ነው። እነዚህ ሰዎች መመለስና ለመመለስ በአካባቢ የማንነት ጥያቄ ላይ የሚኖረውን ጉልህ አስተዋጽኦና ብዙ ጊዜ እስካሁን የሌሎች አካባቢዎች የማንነት ጥያቄ አስተባባሪ ኮሚቴዎች ስማቸው በውል ሲጠራ ይሰማል። የራያም፣ የጠለምትም፣ የወልቃይትም እንዲሁም ሌሎች አካባቢዎችም። እነዚህ ግን እስካሁን ድረስ ያው በህወሓት ከፍተኛ ፈናን እንደርስባቸው የሚዲያ ሽፋን እያገኙ አይደሉም። የሚመለከተው አካልም እየደረሰላቸው አይደለም። ምናልባት በጭካኔ ህወሓት ሊገድላቸው ይችላል። እነዚህ ሰዎች ወደ አካባቢው ቢመለሱ በአካባቢው ማህበረሰብ ላይ የነበራቸው የረጅም ጊዜ ትግልም ተሳትፎም ስለሚታወቅ የአካባቢው ማህበረሰብ እንዳይዙ ሊገድላቸውም ይችላል። ስለዚህ የሚመለከተው አካል ቢደርስላቸው እያሉ ነው እየጠየቁ ያሉት ቤተሰቦቻቸው። ከነዚህ ውስጥ እንግዲህ እስካሁን ድረስ 4 የሚሆኑት በረሃብ ሞተዋል። እነዚህም ስም ዝርዝራቸውን ልከዋል። በአጠቃላይ ግን 56 የማንነት አስመላሽ ኮሚቴ የማንነት ጥያቄ አቅራቢ ኮሚቴዎች ናቸው የታሰሩት። እነዚህን ደግሞ ለማሰር በ2014 ሰኔ ላይ የትግራይ ክልል አዲስ አዋጅ አውጥቷል። ያው የትግራይ መንግስት ብለው ነው ያወጡት። የአስቸኳይ ጊዜ አዋጅ አውጥቶ ነው ሌሎችንም ተጨማሪ ሰዎች ያሰሯቸው። በድምሩ 510 ሰዎች ይገኛሉ። ከነዚህ ውስጥ 56 የሚሆኑት በቀበሌም በኮረም አካባቢ ማንነት አስተባባሪ ናቸው እና እነዚህ ሰዎች አሁን ያሉበት ሁኔታ በጣም አሳሳቢ ስለሆነ የሚመለከተው አካል እንዲደርስላቸው፣ አካባቢው ላይ አሁን የእነዚህ ሰዎች ጋር ግንኙነት አላቸው ያሏቸውን ሰዎችን በገጠር አሁን ህወሓቶች ከፍተኛ ፈና እየሰሩ ነው እና እነዚህን ሰዎች ማትረፍና ለማትረፍ በአካባቢው ላይ በሚኖረው አስተዋጽኦ ላይ ብለው ለቀይ መስቀልም ለኢትዮጵያ መንግስትም ለአማራ ክልል መንግስትም ለሚመለከተው አካልም ነው ጥያቄ እያቀረቡ ያሉት። እንግዲህ እንደየ ሁኔታው ወደፊት የነዚህ 56 ሰዎች ስም ዝርዝር የሚጠቀስ ይሆናል። ግን አሁን በአስቸጋሪ ሁኔታ ውስጥ ያሉ ሰዎች አጠቃላይ እዚህ ከማይጨው ወደ አዲሹም ወደ ሚባለው ቦታ ተወስዶ ያሉት ከ530 በላይ ናቸው። በዋናነት እነዚህኞቹ ላይ ግን ያለው ጫና እስር ቤት ውስጥ ምግብ አይሰጣቸውም። አንደርግራውንድ ነው የሚታሰሩት። ተለይተው እርስ በርስ እንዳይገናኙ ይደረጋሉ። በሌሊት እየወሰዱ ደብዛቸውን የሚያጠፏቸው ሰዎች አሉ። እንግዲህ በእድሜ መግፋት፣ በመድኃኒት ማጣትና በሌሎች ሰብአዊ ጫናዎች እስካሁን ሁለቱ ህይወታቸው አልፏል ብለዋል የመረጃ ምንጮቻችን። ይህንን ነው የሚመስለው እዛ አካባቢ ያለው እና ይህን የፖለቲካ እስረኞች ለማስፈረድ ለአራተኛ ጊዜ ታትሞ የወጣ አስቸኳይ ጊዜ አዋጅም እዚህ አብረው ልከውልናል የመረጃ ምንጮቻችን። ይህንን እንግዲህ የሚመለከተው አካል ጉዳዩን አውሮ ሰላም ስምምነቱ ከአተገባበሩ ጋር በዋናነት እንደ ትልቅ ጉዳይ እንዲታይላቸው ነው የአካባቢው ነዋሪዎች እየጠየቁ ያሉት እና ይህንን አድርሱልን ስላሉ ነው በላይ ምናልባት ስም ዝርዝር መውጣቱ ከዚህ ከተለያዩ ጉዳዮች አንጻር አስፈላጊ ላይሆን ስለሚችል ወደ ሌሎች መረጃዎቻችን እንሄድ። በትግራይ ውስጥ ያሉትን ሁኔታዎች በመጀመሪያ ለማየት ያክል በላይ ትግራይ ውስጥ እየቀረበ ያለው የሰብአዊ አገልግሎት አሁንም በቂ አይደለም የሚል ጥያቄ እየተነሳ ነው። በእርግጥ አገልግሎቶቹ እየቀረቡ ነው፣ ግን ካለው ችግር ስፋት አንጻር በቂ አይደለም የሚል አውጥተዋል። በትግራይ ክልል የሚንቀሳቀሱ 72 የሚሆኑ የበጎ አድራጎት ስራ ላይ የተሰማሩ ድርጅቶች እነዚሁም በጋራ ጥያቄ አቅርበዋል። ሽሬ አካባቢ የነበሩ ውይይቶች እንግዲህ የተለያዩ ውይይቶች የተደረጉ ነው። ዛሬም ውይይት እንዳለ ነው የሰማ ነው። የሚመለከታቸው አካላት ቅዳሜና እሁድ በነበረው የሰብአዊ አገልግሎት ድርጅት በትግራይ አካባቢ የሚሰሩ ተቋማቶች ስለ እርዳታ ስርጭት፣ ስለ እርዳታ አገልግሎትና ስለ ተደራሽነቱን የተመለከተ የዓለም አቀፍ ድርጅቶች ጭምር ተወካዮቻቸው ባሉበት ውይይት እንደተደረገ ነው። ከዛ ጎን ለጎን ደግሞ የሚመለከታቸው የፖለቲካ ባለድርሻ አካላት የሚባሉት የህወሓት ተወካዮችና የፌዴራል መንግስት ተወካዮችም እንደዚሁ የቴክኒካል ጉዳዮችን በተመለከተ ንግግር እያደረጉ ነው ተብሏል። ዛሬም ንግግሩ ቀጥሏል። እንግዲህ ሽሬ ካለፈው ሳምንት ጀምሮ ያው መቀሌን ተክታ ትግራይ ውስጥ ያሉትን ጉዳዮች እያስተናገደች እንደሆነ ነው እየታየ ያለው እና ከዚህ አንጻር
የኢትዮጵያ መብራት ኃይል አገልግሎት በርካታ ባለሙያዎችን ወደ አካባቢው እንዳሰማራ ከሽሬ ወደ ተከዜ ከሽሬ ወደ አድዋና አክሱም ያሉ መስመሮችን እንደዚሁም ደግሞ ከተከዜ ሄዶ ኤሌክትሪክ ፓወር እስከ ሆመራ ያሉትን መስመሮች ፍተሻ እያሰሩና በርካታ ባለሙያዎችን ከሀገሪቱ የተለያዩ አካባቢዎች መደበኛ የተጠባባቂ ባለሙያዎች ብቻ ሳይሆን ከአዋሳም ከድሬዳዋም ከባህር ዳርም ከየከተማ የመብራት ኃይል ዲስትሪክት ጭምር ባለሙያዎችን ወስዶ እንዳስተማሩ ነው የተሰማው። ከዚህ በመነሳት በሁመራና አካባቢው በሚቀጥሉት 6 7 ቀናት መብራት ይገኛል ተብሎ ይተበካል። ወደ አድዋና አክሱም ደግሞ በሚቀጥሉት 15 ቀናት የመብራት አገልግሎት ይለቀቃል የሚል መረጃ ነው ያለው። ሌላው የኤርትራን በተመረከተ ኃይሏን ያሰጣች ነው የሚሉ መረጃዎች አሉ። እሱን እንግዲህ መረጃ ባለፈው የመረጃ ሰዓታችን አቅርበን ነበር። አሁን ሌሎች መረጃዎች ብዙ የተለየ ነገር የለም ነው ይያሉ ያሉት። እንግዲህ ሁኔታው ላይ የኢትዮጵያ መንግስትም የኤርትራ መንግስትም እስካሁን በጉዳዩ ላይ ያሉት ነገር የለም። ኤርትራ መካናይዝዷን ከፊል መካናይዝድ ጦሯን ከዛላምበሳና አካባቢው ማስወጣቷ እየተገለጸ ነበር። ከዚህ ከሽራሮና አካባቢው ደግሞ እንደዚህ እግረኛ ኃይል አስወጣለች የሚሉ መረጃዎች ነበሩ። ዛሬ እንደገና የደረሱ መረጃዎች ብዙ የተለየ ነገር የለም ኤርትራ ከማስወጣቷ ጋር ነው የሚለው። እንግዲህ ይሄ እንደ አንድ ቅድመ ሁኔታ ሆኖ ተጥቅ መፍታቱን የህዋትን ተጥቅ መፍታት አዘግይቶታል የሚሉ ሰዎችም አሉ። እንግዲህ በጉዳዩ ላይ የሚባል ነገር ካለ አብረን የምናየው ነው የሚሆነው። ሌላው የአማራ ክልል ምክር ቤት ዛሬ የክልሉ 6ኛ ዙር 2ኛ አመት 4ኛ መደበኛ ጉባኤውን ያደርጋል። ከዛሬ ጀምሮ በላይ እንግዲህ በዚህ ምክር ቤት ውስጥ ምን ምን ጉዳዮች ተጠበቃሉ የሚለው ጉዳይ እንዳለ ሆኖ ያው መወያያ አጀንዳዎች ተብለው ለምክር ቤቱ የሚቀርቡ አጀንዳዎች ያው ቀድሞ ታውቀዋል። በሁለት ጉዳይ ሁለት ሪፖርቶችን ያደምጣል። የዳኞች ሹመትን ያጸድቃል። እንዲሁም ደግሞ ምናልባት የካቢኔ ሹምሽርም ሊያደርግ ይችላል የሚሉ ጉዳዮች አሉ። በዋናነት እነዚህን አጀንዳዎች የተመለከቱ አካላት ክልሉ ምክር ቤት አሁን ምንም በዋና ጉዳይ ላይ ምንም አጀንዳ ይዞ አልቀረበም የሚል ጥያቄ እያነሱ ነው። አንዳንዱን እንግዲህ በመሰረታዊነት እኛም አብረን የምንጋራው የሚመስል ነገር አለ። በላይ ለምሳሌ የፖለቲካና የኢኮኖሚ ጉዳዮች ላይ በአጀንዳው ውስጥ የሉም። የሴክተር መስሪያ ቤቶች መደበኛ ሪፖርት ከመስማት ሪፖርት ከማዝደቅ ከላይ የተባሉትን ጉዳዮች ከማየት ደግሞ የፕሮቶኮል ከሚመስል ባሻገር ግን አሁን በዋናነት ያሉ ዋና ዋና አንገብጋቢ የህዝብ ጥያቄዎች በሚባሉት ላይ በነዛ ላይ አጀንዳ አለመያዙ እሱ እንግዲህ ችግሩን ለመፍታት ያለውን ቁርጠኝነት ወደ የክልሉ መንግስት አቋም በግልጽ ለማወቅ ያስቸግራል ነው እያሉ ያሉት። ለምሳሌ እንግዲህ በአሁን ከጥቅምት 23 ጀምሮ ላለፉት ሁለት አመታት በዛ በሰሜን ኢትዮጵያ በተለይ አማራ ክልልና አፋር ክልል ሰላባ ያደረገው የህዋት ጦርነት አለ። እሱን በተመለከተ የተደረገው የሰላም ስምምነት ላይ እስካሁን ከፍተኛ ጥርጣሬዎች እናሳሉ፣ ከፍተኛ ጥያቄዎች እናሳሉ። እስካሁን ግልጽ ሆነ ሁኔታ የክልሉ መንግስት ያሳውቃቸው ጉዳዮች የሉም እየተባለ በተደጋጋሚ እናሳል። ያው ከአካባቢ ማንነት ኮሚቴዎች ጋር በተናጠል ከመነጋገሩ ባሻገርና ነህንን ጉዳይ እየተመለከቱ ጉዳዮችን አለማያዝ ምክር ቤቱ አሁን በቅድሚያ እንግዲህ የአካባቢዎቹ ላይ የምክር ቤት ውክልናቸውን አዋጆችን እነዛን አካባቢ የሚመለከቱ መመሪያና ደንቦችን አብሮ በማጽደቅ ጭምር ካሁን በፊት በተደጋጋሚ ይባሉ የነበሩትን ጉዳዮች ጭምር ነው አሁን እንግዲህ በዚህ መንገድ ያለፋቸው ያሉ። በአንጻሩ የትምህርት የክልሉ የትምህርት ቢሮ አፈጻጸምና የአማራ ሚዲያ ኮርፖሬሽን የሩብ ዓመት የመጀመሪያ ሩብ ዓመት የስራ አፈጻጸምን ለማየት ነው የሞከረው። በዚህ ውስጥ 3 አዳሪ ትምህርት ቤቶች ለመገንባት እቅድ መኖሩን ከሪፖርቱ አይቻለሁ። በላይ በአንጻሩ ትምህርት ቢሮ ከሚቀርበው ሪፖርት ላይ ባለፈው ከ13000 ገደማ በላይ ተማሪዎች የ12ኛ ክፍል መልቀቂያ ፈተና ወይ ደግሞ የዩኒቨርሲቲ መግቢያ ፈተና አልተፈተኑ ተማሪዎች አሉ። የነዚህ ጉዳይ በሪፖርቱ ውስጥ መካተቱን እኔ አላየሁም። እነዚህን ጉዳዮች ሲመለከቱ ወደ ተባሉት ዋና ጉዳዮቹ ግን አለመምጣቱ ምናልባት አሁንም መደበኛ ዝም ብሎ የፕሮቶኮል ስብሰባ አድርጎ ከመመለስ ያለፈ ሚና ያለው አይመስልም የሚሉ ሰዎች አሉ። ምናልባት በዚህ ጉዳይ ላይ አብረን በደንብ በኋላ በዝርዝር ነገሮችን የምናይ ይሆናል እና
አንተ ያስካቸው መረጃዎች አስቀድምና በላይ የክልሉ ምክር ቤት ትልልቅ የፖለቲካና የኢኮኖሚ አጀንዳዎችን ይዞ አለመቅረቡ ምናልባት የሚኖረውን አሁን አሉታዊ አንድምታ በማሳየት ምናልባት ከዚህ በሚነሱ ጥያቄዎች ላይ የሚነሱ ጥያቄዎች ይኖራሉ። እነሱ ሰምተን በሌላ የመራህ ግብር ምናልባት እናካተው ይኖራል። የምክር ቤት አባላት የሚያነሷቸው ጥያቄዎች ግን አሁን ካለው የክልሉ አጠቃላይ የፖለቲካ አቋም አንጻር የፖለቲካ አቋሞችን የሚያሳውቅባቸው አጀንዳዎች ይዞ አለመቅረቡን በኋላ አብረን በውይይት የምንመለስበት ቢሆን ጥሩ። በለጣ አመሰግናለሁ። እኔ ጋር ያሉ መረጃዎች ቅድም ካነሳቸው ጋር እንደ ተጨማሪ የሚቀርቡ ናቸው። በተለይ ኤርትራን ጉዳይ በተመለከተ አቶ ጌታቸው ረዳ ያነሳው አለ። እንዲሁም ደግሞ ከዓለም አቀፍ መገናኛ ብዙሃን አንጻር ዋሽንግተን ፖስትና ኤቢሲ ኒውስ ያቀረቧቸው ዘገባዎች አሉ። በኤርትራ ሰራዊት ትግራይ ውስጥ እየተፈጸሙ ያሉ ግፎች ናቸው ብለው ያቀረቧቸው አሉ። በዋናነት ግድያ፣ ከፍተኛ የሆነ ዘረፋ እየተፈጸመ ስለመሆኑ በተለይ ሽሬ አካባቢ ወጣቶችን በገፍ እያጎሩ ስለመሆኑም የተነሳበት አለ። በተለይ በኤቢሲ ኒውስ ዘገባና በዋሽንግተን ፖስት ላይ የወጣው ይህን የሚያመለክት ነው። ጌታቸው ረዳ በተመሳሳይ በተለይ ማይ አባይ አካባቢ እናቶችና ህጻናትን ጨምሮ በኤርትራ ሰራዊት ከፍተኛ ግፍ ተፈጽሟል ይላል። ቅድም እንዳልኩ ከኤርትራ መንግስትም ከፌደራል መንግስትም ከኢትዮጵያ ፌደራል መንግስት የተባለ ነገር ባይኖርም፣ ነገር ግን በኤርትራ ሰራዊት በትግራይ ውስጥ እየተፈጸመ ነው የሚባለው ግፍ መጠነ ሰፊ መሆኑን የሚጠቁሙ ዓለም አቀፍ መገናኛ ብዙሃን ናቸው እየዘገቡ ያሉት። የመረጃ ዋቢዎች ደግሞ የአካባቢው ነዋሪዎችና የእርዳታ ሰራተኞች ናቸው ይላል ዘገባው። በተለይ እንግዲህ አሁን የእርዳታ ሰራተኞች ወደ አካባቢው መንቀሳቀሳቸውንና ዓለም አቀፍ በረራ ወደ ሽሬ መደረግ ከጀመረ ወዲህ የመረጃ ተጋላጭነት አለ። መረጃው በአንጻራዊነት ከበፊቱ የተሻለ አካባቢው ላይ ምንድን ነው እየሆነ ያለው የሚለውን ለመዘገብ ምንም እንኳ ጋዜጠኞች ተንቀሳቅሰው ለመዘገብ ባይችሉም፣ ነገር ግን ከእነዚህ ምንጮች አግኝቻለሁ ብሎ ነው ዘገባው ይህንን ያተተው። እንደተባለው ግን ከኤርትራ መንግስትም ከኢትዮጵያ መንግስትም የተባለ ነገር የለም። ጌታቸው ግን የሰላም አጋር ብሎ የገለጸው የፌደራል መንግስቱ የሰላም አጋራችን ይህን ግዴታውን እንዲወጣ በሚል የጠየቀው አለ። የሰላም አጋር እንግዲህ ያው ስምምነቱን በጋራ የተፈራረምነው ማለቱ ነው። ፌደራል መንግስት የኤርትራ ሰራዊትን እንዲሁም ደግሞ ከመከላከያ ውጭ ያሉ ኃይሎችን የማስወጣት ግዴታ አለበት በውሉ መሰረት። ስለዚህ ይህንን ያደርጋል ብለን እንጠብቃለን፣ እስካሁን ይህ እየተደረገ አይደለም የሚል ነው ጌታቸው ያነሳው ሀሳብ። የተፈጸሙ ግፎችን ካነሳ በኋላ ይህንን ይላል። በስምምነቱ መሰረት በለጠ እንግዲህ 4 ቀን ወይም 5 ቀን ነው የቀረው። ኖቬምበር 2 ነው ፕሪቶሪያ ላይ ስምምነቱ የተፈጸመው። አሁን እንግዲህ 28 ላይ ነን እና ወር ሊሆነው ነው። በ30 ቀናት ደግሞ ትጥቅ የሚባል የትጥቅ ጉዳይ ያልቃል ነው የሚለው። ከባድ መሳሪያዎቹ ቀደም ብሎ ትጥቅ ተፈተው ይቆዩና በ30 ቀናት ግን ቀላል መሳሪያዎች ሳይቀር ሙሉ በሙሉ የትጥቅ መፍታት ጉዳይ ይጠናቀቃል። መከላከያ ሰራዊትም መቀሌን ጨምሮ የፌደራል ተቋማትን ይቆጣጠራል። አካባቢውንም የሰላምና ደህንነትን በተመለከተ ኃላፊነቱን ይወጣል። በዋና ዋና የመከላከያ ሰራዊት ሊያርፍባቸው የሚገቡ የሀገሪቱን ሉዓላዊነት የሚያስጠብቁ የሀገሪቱን ዳር ድንበር የሚጠብቁ የመከላከያ ሰራዊት አባላት ደግሞ በመረጡት ቦታ በፈለጉት አኳኋን ቁጥጥር ያደርጋሉ፣ ይሰፍራሉ ነው። እስካሁን ይህንን በተመለከተ የተፈጸመ ነገር ስለመኖሩ እየሰማን አይደለም። እንግዲህ በለጠ አንዱ ከስምምነቱ ጋር ሊታይ የሚችለው መከላከያ ሰራዊትን መቀሌ ስለመግባቱ አልተሰማም። መግባት ነበረበት እስካሁን በስምምነቱ መሰረት። የህወሓት ትጥቅ መፍታት ጉዳይ ደግሞ ቢያንስ ከባድ መሳሪያዎቹን አስረክቦ ማጠናቀቂያ ጊዜው አልፏል። ከዚህ በኋላ የተወሰኑ ቀናት ቢኖሩ እንኳን ቀላል መሳሪያዎችን አስረክቦ በ30 ቀናት ውስጥ ይፈጸማል ነው የሚለው የደቡብ አፍሪካው ፕሪቶሪያ ስምምነት። ከዛ በኋላ የናይሮቢው በተወሰነ መልኩ ቅድመ ሁኔታ ይዞ የመጣ ቢሆንም የኤርትራ ሰራዊትና ሌሎች መከላከያ ያልሆኑ ኃይሎች ሲወጡ የሚል የተቀመጠበት ስለሆነ እና ይህ እስካሁን አልተደረገም። ነገር ግን አንጻራዊ በሆነ መልኩ ሌሎች የስምምነቱ ዘርፎች የተፈጸሙ ናቸው። ቅድም እንዳነሳው በለጠ አንተ የእርዳታ ጉዳይ በቂ ነው ባይልም ዓለም አቀፉ ማህበረሰብ ከመንግስት አጋር ሆኖ እየሰራ ስለመሆኑ ከዚህ በፊት አንስተናል። በረራዎች
እየተደረጉ ነው ወደ መቀሌም ወደ ሽሬም ምንም እንኳን ማከለዊ ትግራይ ለዚህ ተደራሽ ይሆን አይደለም ይሄ እንግዲህ አድዋ ህዋት በሚቆጣጠር አው ተደራሽ አይደለም እየተባለ ቢሆንም ነገር ግን በአንጻሩ ቀደም ሲል ከነበረው አንጻር የየብስም የአየርም በረራ እየተደረገ ነው ረዳታ እየደረሰ ነው በቂ ነው ወይ አይደለም ሌላ ጉዳይ ነው ግን ደግሞ አሁን መከላከያ መቀሌ ምንም እንኳን ገባል ገባይ የሚለው ከመንግስት ሲገለጽ የሚተበቅ ቢሆንም አለመግባቱን ግን ደግሞ መንግስት ተቋም የሆነው የኢትዮጵያ ኤሌክትሪክ ኃይል መቀሌ መከላከያ ሲገባ ማብራት ለማቅረብ ዝግጁ መሆኑን የገለጸበትን ዘገባ እንደዋቢ ማንሳት ይችላል ስለዚህ አልገባም ማለት ነው እንደገባ ወዲያውኑ የመንግስትን ተዛዝ ተጠብቃለሁ እንጂ መንግስት ከፈቀደ ኤሌክትሪክ ማድረስ ይችላል ብሏል የኢትዮጵያ ኤሌክትሪክ ኃይል ይሄ አንድ በጎ ነገር ነው በርግጥ ቀደም ካነሳቸው አካባቢዎች የሽራሮና ሽሬን ጨምሮ ያለውንም እንደዚሁ 80% ጥገናውን አጠናቅቀያለሁ ነው የሚለው ይሄ ተያይዞ ከስምምነቱ ጋር መሰረታዊ አገልግሎቱን መንግስት ይመልሳል የሚለውን ያሳይ የሚችል ነው ፖለቲካዊ መለሳለሶችን ወይም ደግሞ ፖለቲካዊ ለውጥ እየተደረገ ስለመሆኑ የሚያሳይም በትግራይ ሚዲያዎች ከጦርነቱ በኋላ አመናልባት ለመጀመሪያ ጊዜ በሚባል ከዛ ወዲህ እንግዲህ አይተናል ብሎ ለመናገር ያስቸግራል ነገር ግን በመገናኛ ብዙሃን የትግራይ ህዋት ክልሉ ባንዲራና የፌደራል መንግስቱ ሰንደቅ ዓላማ ጎን ለጎን ሆኖ መግለጫ ሰጥ አይተናል ይሄ እንግዲህ ወደ ኖርማላይዜሽን ወደ መደበኛ ለመመለስ ህዋት እየፈለገ እንደሆነ የሚያሳይ ተደርጎ ነው እየተገለጸ ያለው በእንደጠ እንግዲህ ከነዚህ መሰል መረጃዎች ወጣ አስል የኢዜማ ፓርቲ አባል በጉራጌ ዞን መታሰሩን የሚጠቅስ መረጃ አለ የምክር ቤት አባል ናቸው የደቡብ ክልል ምክር ቤት በጉራጌ ዞን ጃወረዳ ኢዜማ አቅርቧቸው የህዝብ ድምጽ አግኝተው ደቡብ ክልል ምክር ቤት ውስጥ የሚገኙ እንደሆኑ የተጠቀሱት አቶ ታረቀኝ ደግፌ መታሰራቸውን ነው ኢዜማ ያስተዋወቀው ፓርቲው ይሄንን በይፋ ስላስተዋወቀ እና ህጉ መከበር አለበት የምክር ቤት አባል ያለመታሰር እጅ ከፈንጅ ከባድ ወንጀል ሲፈጽሙ ካልተገኙ በስተቀር የምክር ቤት አባላት ሊታሰሩ አይችሉም ያለመከሰስ መብት አላቸው አዎ ያለመከሰስ መብት ስላላቸው በምክር ቤት ቀርቦ ያ መብት ካልተነሳ ድረስ ሊታሰሩ አይችሉም ነበር ይሄ ተጥሶ ታስረዋል ነው የሚለው ኢዜማ ይሄ እንግዲህ የሚያሳስብ ስለመሆኑም ነው አያይዞ የተቀሰው እንግዲህ ጉራጌ ዞን ከህዳር ማን ነው አሁን ከህዳር 16 ጀምሮ በኮማንድ ፖስት ስር ነው ያለው ይሄ ከአካባቢው ላይ ካለው የህዝብ ጥያቄ ጋር የተገናኘ እንደሆነ ነው የሚጠቀሰው በለተቀደም ወደ አልከው ነጥብ ላስተያየት ልመለስ የአማራ ክልል ምክር ቤት በርካታ አንገብጋቢ ጉዳዮችን ያነሳል ተብሎ ይተበቅ የነበር ቢሆንም አጀንዳዎችን እንደምንመለከታቸው ግን ይሄ አልታየም ቀደም ብለህ እንዳነሳው የተቋማት ሪፖርት የኦዲት ሪፖርት እና የዳኞች ሹመትን ነው በአጀንዳነት እስካሁን የተመለከትናቸው ግን አፈጉባኤዋ ግን የተለያዩ ሹመቶችን እናጸድቃለንም የሚል አስፍረዋል እና ከዳኞች ሹመት ባሻገር የካቢኔ ሹምሽር ይኖር እንደሆነ በዚህ ምን መረዳት እንደምንችል ታየዋለ በአስተያየት ግን ደግሞ ከተያዙ አጀንዳዎች እና የተጠበቁ ከነበሩት አንጻር ምንድን ነው ክልል ምክር ቤቱ ያለፈው ወይም የዘለለው ነገር ወይም ደግሞ በዚህም ሳይጠቅስ በመጨረሻ በአክቹዋል ውይይቱ በትክክል በውይይቱ ወቅት የሚነሱ ጉዳዮች ሲኖሩ ይሆን? አዎ እሱም የሚጠበቅ ነው የሚሆነው በላይ ምናልባት አንዳንድ የምክር ቤት አባላት አሁን ያለውን ሁኔታ መሰረት አድርገው ለምክር ቤቱ በሚያቀርቡት ወይ ደግሞ ላፈጉባኤው በሚያቀርቡት ጥያቄ መሰረት አዎ የምክር ቤት አፈጉባኤው አንግል ወይ እሱን በሚያንጸባርቁበት የክልሉ መንግስት አቋም ደግሞ የምክር ቤቱ አቋም ተደርጎ የሚታይ ነገር ይኖር ይሆናል በዋናነት ግን አሁን ዳጀንዳ እንደ ዋና አጀንዳ ሆኖ መቅረብ ነበረባቸው ከሚባሉት ውስጥ አንዱ አሁን ቀደም ከላይም ለማንሳት የሞከርኩት የሰላም ስምምነቱ በአማራ ክልል መንግስት ጋር የሚኖረው አውንታዊ ደግሞ አሉታዊ ተጽኖ ምን ይሆናል ህዝቡ ጉዳዩን በጥርጣሬ ያያየበት ያለውና በተደጋጋሚ ጥያቄ ያነሳበት ስለሆነ ምክር ቤቱ እንደ ክልል መንግስት አቋሙን በዚህ መንገድ ማሳወቅ ነበረበት እስካሁን ደግሞ ሳይመልሳቸው የቆዩ ጥያቄዎች ምክር ቤት በራሱ ደረጃ ማድረግ ነበረበት አንዳንድ የወልቃይትንም የራያንም የጠለምትንም የኮረማ አካባቢዎችን ጉዳይም እነሱን ጉዳዮች በተመለከተ አንዳንድ አቋሞችን ያንጸባርቃል ተብሎ ይተበቅ ነበር በተለይ ደግሞ ይሄ በጣም ክሪቲካል ወይ ደግሞ
ወሳኝ ጊዜ ስለሆነ ማለት ነው እና ላለፉት ሁለት አመታት ምክር ቤቱ የወልቃይትን ጉዳይም ዜና ያደረሰው የጠለምትንም የራያንም የዋግ አካባቢ የኮረምና የአካባቢ ጥያቄዎችን በዚህ መንክለ ነው ያደረሳቸውና የሰላም ስምምነቱ አተግባበር ላይ የክልል ምክር ቤቱ የራሱን አቋም ካላሳወቀ ምን ሊከሰት ይችላል የሚለው የብሶ ጥያቄ ነው። እና ይህንን የመሰለ ትልቅ ጥያቄዎች በምክር ቤቱ ውስጥ በአጀንዳነት መያዝ ነበረባቸው የሚሉ ሰዎች አሉ። እኔም ይሄንን ጋራለሁኝ። ምን ማለት ነው? አሁን የክልሉ ምክር ቤት አቋም ከታወቀ ከዛ አቋም አንጻር ለመንቀሳቀስ ጥያቄዎችን ለማቅረብ ወይ ድጋፍም ለማድረግ ወይ ደግሞ ሌላ የህዝብ አቋም ከዛ የሚለይም ከሆነ እሱን ለማሳወቅ ይረዳል። የክልሉ መንግስት ባለፈው እንግዲህ የሰላም አተገባበሩ ላይ የራሳችን ሚና አዎንታዊ ሚና ለመወጣት ወይ ደግሞ ለተግባራዊነቱ ድጋፋችን እናደርጋለን፣ ሚናችን እንወጣለን፣ ኃላፊነታችን እናስተዋጽኦ እናደርጋለን አይነት ነገሮችን መግለጫ አውጥቷል። የክልሉ ምክር ቤት ያ ነው አቋሙ ይዞ እየሄደ ያለው የሰላም ስምምነቱ ወይ ሰላም ስምምነቱ ላይ ያለው መተማመንና ህዝቡ ሊያውቀው የሚገባ ወይ ደግሞ ህዝቡ አሁን ካለው ውዥንብር ውስጥ ሊያወጣ የሚችል የፖለቲካ ውሳኔዎችን ከምክር ቤቱ ይጠብቅ ነበር። በዋናነት ግን በአጀንዳ ማልቀረበም ይሄ ጉዳይ እና ይሄ እንደባለፉት ሁለት አመታት በእጁ ያሉትን ጉዳዮች እያሳለፋቸው ነው ምክር ቤቱ። መወሰን የሚገባውን ነገር ስላልወሰነ ነው ወይስ ደግሞ ሌላ ሶስተኛ አካላት የፌደራል መንግስቱ የፌደሬሽን ምክር ቤት ሌሎች የሚባሉ አካላትን የቅደም ተከተል ጉዳይ እየጠበቀ ነው? አንዳንዶቹ አካባቢዎች ላይ አሁን ክልሉ በጀት በጅቶ ሰራተኛ አሰማርቶ በፓርቲ ደረጃ የፓርቲ መዋቅር ዘርግቶ ያቋቋመ ነው። ይሄንን ያደረገ ምክር ቤት ጎን ለጎን ያስተዳደር መዋቅር ወይ ደግሞ የምክር ቤት መቀመጫ እንዲኖረው የክልሉ ምክር ቤት መጠኑን በማሻሻል ተጨማሪ ወረዳዎችን፣ ተጨማሪ ዞኖችን፣ ተጨማሪ አካባቢዎችን ለማቀፍ የምክር ቤት ወንበሮችን መጠን መወሰን፣ ሌሎች ጉዳዮች አብረው ይጠበቁ ነበር እና ይሄ አለመሆኑ ቢያንስ በምክር ቤትና በክልሉ መንግስት ደረጃ እንደ ዋና አቋም ተወስዷል ብሎ ህዝቡ መተማመኑን በዛ ላይ እንዳያደርግ ያደርገዋል። ይሄ ማለት ነው አሁንም ከሌላ አካል የሚጠበቁ ውሳኔ አለ፣ እሱን ውሳኔ መሰረት አድርጎ ነው የሚሄዱ። አንዳንድ የህግ ጉዳዮች አሉ እዚህ ጋር እኛም ግምት ውስጥ እናስገባቸው አሉ። ግን ፖለቲካ ሁልጊዜ የህግን ቅደም ተከተለ ብቻ የምሰራው አይደለም። ይህንን የማድረግ እድሉን ዛሬ መልሶ እያጣው ነው ወይ የሚለው ዋና ጉዳይ እንጠይቃለን። ሌላው አብሮ እንግዲህ የትጥቅ መፍታቱ ጉዳይ ላይ ስምምነት ከተደረሰ በኋላ ወደ ትግራይ እንግዲህ አሁን እኛም ባቀረብ ነው ሌሎች ሚዲያዎችም መንግስትም በሚያምነው መሰረታዊ አገልግሎቶች በስፋት እየቀረቡ ነው። እነዚህ መሰረታዊ አገልግሎቶች ከትጥቅ መፍታት በፊት መሆናቸው ህወሓት መልሶ የአቅሙን በፖለቲካውም ወታደራዊ አቅሙን በማጎልበት ለአራተኛ ዙር ወረራና እንቅስቃሴዎች ላለማድረጉ ምንድን ነው ዋስትናው የሚለውን ጉዳይ አብሮ እንዴት ነው የሚያዩት? ክልሉ ከዚህ አንጻር የራሱ አቋም አለው ወይ? ማለት የህወሓት ወረራ በቀጥታም ሆነ በተዘዋዋሪ ግፍና ሰለባ ስለሚሆን ነው ክልሉ ለዚህ የራሱ አቋም አለው ወይ? ሌሎቹ እንዳውቁት የሚያደርገው ነገር አለ ወይ? የክልሉ አቋም ሆኗል ይህን አቋሜን የትግራይ ክልል የሚቋቋመው አስተዳደር የሚሆን የህወሓት መዋቅር የሚሆን የፌደራል መንግስቱ የሚሆን እንዳውቁት የሚያደርገው አለ ወይ? በምክር ቤት ደረጃ እንግዲህ የምክር ቤት አነሰ ማደገም ያው የህዝብ ውክልና እያለው ብሎ ነው ይሄ ምክር ቤት ያለው እና የህዝብ ውክልና ካለ ደግሞ የህዝብን ጥቅም የሚያስከብሩ አቋሞችን ሲያንጸባርቅ ማየት ያስፈልጋል። ምናልባት የሚነሱ ጥያቄዎች በአባላት ካሉ የነሱን አንደምታና የሚንጸባረቁትን ሀሳቦች መሰረት አድርገን በሌላ የመረጃ ሰዓት የምንመለስ ይሆናል። አንተ ከዚህ አንጻር እንግዲህ የምትጨምረው ነገር ካለ ነው። እኔ ግን ባየሁት ጉዳይ ግን ዋናውን አጀንዳ ትቶ የሴክተር መስሪያ ቤቶችን ሪፖርት መደበኛ ሪፖርት ነው ያው ሪፖርቶች ጸድቃሉ ሌሎች ይህንን እንደ ፕሮቶኮል ነው የማየው። ምክር ቤቱ ሲሰበሰብ ዋና አጀንዳ ሳይሆን የፕሮቶኮል ዝም ብሎ ወራትን ጠብቆ መደበኛ ጉባኤውን ጊዜው ሳያልፍ ለማድረግ የሚያደርገው አድርጌ ነው የምመለከተው። በለጠ አመሰግናለሁ። እንግዲህ ለሁለት ቀን ነው መርሃ ግብር የተያዘው የአማራ ክልል ምክር ቤት ስብሰባውን የሚያደርገው። በዚህ ሁለት ቀን ውስጥ ምን ምን ውሳኔዎች ይወሰናሉ? ምናልባት ከተያዙና አሁን ከገለጽናቸው አጀንዳዎች ባሻገር የሚታዩ የውይይት የሚደረግባቸው ርዕሰ ጉዳዮች ካሉ አሁን በለጠ ካነሳቸው አካባቢዎች የሚመጡ የህዝብ ተወካዮችም ጥያቄዎችን የሚያነሱ ከሆነና ለዛ የሚሰጠው ምላሽ የክልሉ መንግስት እንደ አቋም ሆኖ ስለሚወሰድ እንደዚህ አይነት ሀሳቦች ካሉ እየተከታተል ለተመልካቾቻችን መረጃውን እናቀርባለን። እንዲያው ቀደም ብሎ ብዙ ነገሮችን ከመገመትም ዛሬ የሚጀምር ስለሆነ ያለውን ሁኔታ እንደገና
በመረጃ ይዘን ብንመለስ ነው የሚሻለው። በድጋሚ አመሰግናለሁ የተከበራችሁ ተመልካቾቻችን። ነፃ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እንገናኛለን። እስከዛው ሰላም ቆዩ።